ሰላም ሰላም ጤና ይስጥልኝ እንደምን አላችሁ? ዛሬ አዲስ ትምህርት ይዤላችሁ የመጣሁት ጌትሽ ነኝ። እንደተለመደው አዲስ የመጣችሁ ደግሞ ሰብስክራይብ አድርጉላችኋለሁ። የቻናል እንግሊዝኛ በአማርኛ የምትለማመዱበት ነው። ዛሬ ደግሞ አዲስ ትምህርት ይዤ መጥቻለሁ። ቪዲዮውን ላይክ ማድረግ እንዳትረሱላችኋለሁ። ዛሬ የምንማረው የሜክ አጠቃቀሞችን ነው ወይም ደግሞ ዩዝስ ኦፍ ሜክ። ሜክ የሚለውን የእንግሊዝኛ ቃል ትርጉሙን ተመልክተን እንዴት ደግሞ እንጠቀመዋለን የሚለውን የሜክን አጠቃቀሞች አንድ በአንድ እንመለከታቸዋለን። እንኳን ወደዚህ በሰላም መጣችሁ እላችኋለሁ። መጀመሪያ ሜክ ማለት ምን ማለት ነው የሚለውን እንመለከታለን። ሜክ ኢዝ ኤ ቨርብ። ሜክ ግስ ነው። ግስ ሲሆን ትርጉሙም አደረገ፣ ሰራ፣ አዘጋጀ የሚሉ ናቸው። ፓስት ቴንሱ ደግሞ the past tense of make is made። ሜክ ወዳለፈ ጊዜ ሲቀየር ሜድ ይሆናል ማለት ነው። ኦኬ ወዳለፈ ጊዜ ስንቀይረው ሜድ M-A-D-E ይሆናል። ስለዚህ ስለ ሜክ ይሄንን ካወቃችሁ ግስ መሆኑን ትርጉሙ አደረገ፣ ሰራ፣ አዘጋጀ የሚል እንደሆነና ፓስት ቴንሱ ደግሞ ሜድ እንደሆነ ካወቀን ቀጥታ ወደ አጠቃቀሙ እናልፋለን ማለት ነው። 16 የሚያክሉ የሜክ አጠቃቀሞችን እንመለከታለን። 16 uses of make። 16 uses of make የሜክ አጠቃቀሞች ወደሚለው እናልፋለን። የመጀመሪያውን እንመለከታለን። የመጀመሪያው አንደኛ ሜክ ፕሮፊት ወይም ደግሞ ሜክ ሎስ እንላለን። ኦኬ ሜክ ፕሮፊት ወይም ደግሞ ሜክ ሎስ ማትረፍ ወይም መክሰር። ፕሮፊት ማትረፍ ነው። ሎስ መክሰር ወይም ኪሳራ ነው። ስለዚህ ሜክ ወይም ኪሳራ ከኪሳራ ጋር ሎስን እንጠቀማለን። ሜክ ሎስ ወይም ደግሞ ሜክ ፕሮፊት እንላለን ማለት ነው። ኦኬ the company has made a profit of 900 million ብር this fiscal year ይላል። The company has made a profit of 900 million ብር this fiscal year። ካምፓኒው 900 ሚሊዮን ብር በዚህ የበጀት ዓመት አተረፈ ይላል እዚህ ጋር ለምሳሌ። ስለዚህ made a profit እንደዛውም ኪሳራም ከሆነ made a loss of ማለት እንችላለን። made a profit of 900 ሚሊዮን የሚለው made a loss of። ስለዚህ ሜክን ከሎስ እና ከፕሮፊት ጋር እንጠቀማለን ማለት ነው። ሜክ ኤ ሎስ ሜክ ኤ ፕሮፊት እንላለን ማለት ነው። ኦኬ ወደ ሁለተኛው እንሄዳለን። ሁለተኛው ሜክ ፕሮግረስ መሻሻል ማሳየት ማለት ነው። ሜክ ፕሮግረስ ሜክን ከፕሮግረስ ጋር እንጠቀማለን። the students have made a notable progress this year። ስለዚህ made progress የሚለውን አንድ ላይ አይታችኋል። ትርጉሙም ተማሪዎቹ በዚህ ዓመት የሚታይ መሻሻል አሳይተዋል ማለት ነው። okay the students have made a notable progress this year። ስለዚህ made progress ማለት መሻሻል ማሳየት ማለት ነው። ኦኬ ስለዚህ make progress የሚለውን ያዙት። የሚቀጥለው ከሜክ ጋር ደግሞ make a decision ውሳኔ መወሰን ማለት ነው። make a decision ውሳኔ እንወስናለን። make decision ውሳኔ መወሰን ወይ making decision make a decision። he finally made a decision to join the army ይላል። he finally made a decision to join the army በስተመጨረሻ እሱ መከላከያ ለመቀላቀል ወሰነ ይላል። ያው ውትድርና ለመግባት ማለት። ስለዚህ made a decision ስለዚህ ውሳኔም ከሜድ ጋር እንጠቀማለን ማለት ነው። ዛሬ ሜክን በደንብ እናጠናዋለን። ኦኬ ወደሚቀጥለው እናልፋለን። ሜክን ከዲሲሽን ጋር ካየን በኋላ ሜክን ደግሞ እዚህ ጋር ከኤክስኪውዝ ጋር ኤክስኪውዝ ማለት ይቅርታ መጠየቅ ማለት ነው። ሜክ አን ኤክስኪውዝ ይቅርታ መጠየቅ። he made an excuse for his awkward mistake ይላል። he made an excuse for his awkward mistake ስለሰራው የማይመች ስህተት ይቅርታ ጠየቀ። ስለዚህ ሜክን ይቅርታ ወይም ኤክስኪውዝ ከመጠየቅ ጋር እንጠቀማለን ማለት ነው። ኦኬ እቺን መያዝ አለብን። ሜክ ኤክስኪውዝ
making excuse። የሚቀጥለው make a mess make a mess mess ማለት ዝርክርክ የተዝረከረከ ማለት ነው። ኦኬ make a mess ስለዚህ ማዝረክረክ making a mess he made a mess አዝረከረከ ምናምን make a mess mess ማለት ዝርክርክ ማለት ነው። የተዝረከረከ ያልተስተካከለ ማለት ነው። አረፍተ ነገር ውስጥ ደግሞ she was arranging the mess she had made to the room። ኦኬ she was arranging the mess she had made to the room ክፍሉ ውስጥ ያዝረከረከችውን እያስተካከለች ነበር ይላል። ይሄ ማለት she had made ስለዚህ mess she had made mess እና madeን አንድ ላይ እዚህ ውስጥ ተጠቅመናል ማለት ነው። ስለዚህ make a mess የሚለውን አንድ ላይ እንጠቀማለን ማለት ነው። ኦኬ make እና messን ከመዝረክረክ ጋር makeን እንጠቀማለን ማለት ነው። ኦኬ ሌላኛው አጠቃቀም make a promise ቃል መግባት ከሜክ ጋር እንጠቀማለን። make a promise እንላለን። the couple made a promise to love each other forever on their wedding day ይላል። the couple made a promise to love each other forever on the wedding day ጥንዶቹ እስከ መጨረሻ እንደሚዋደዱ በሰርጉ ቀን ቃል ገቡ ይላል። ስለዚህ ይሄም አንደኛው ሜክን ከፕሮሚስ ጋር የምንጠቀመው ነው ማለት ነው። ኦኬ ሜክን ከፕሮሚስ ጋር እንጠቀማለን ማለት ነው። ወደሚቀጥለው ደግሞ ስናልፍ ሜክ ኤ ፕሮሚስ ከሚለው በኋላ ሜክ ኤፈርት ያው ጥረት ማድረግ ነው። ኦኬ ሜክ ኤፈርት ጥረት ማድረግ ነው። the lawyer made an effort to prove innocence of his client ጠበቃው የደንበኛውን ንጹህነት ለማረጋገጥ ጥረት አደረገ ይላል። ለማረጋገጥ ጥረት አደረገ ስለዚህ ጥረት ማድረግ make effort ወይም ደግሞ an effort ማለት እንችላለን ማለት ነው። make ከኤፈርት ጋር እንጠቀማለን ማለት ነው። ኦኬ ሌላኛው ከሜክ ጋር የምንጠቀመው make an offer በነፃ ማቅረብ ምን ይባላል? የሆነ ነገር በነፃ ለሌላው ስጦታ መስጠት ወይም ማቅረብ making offer ይባላል። the company made an offer for some of its customers ይላል። ካምፓኒው ለአንዳንድ ደንበኞቹ ነፃ አቅርቦት አደረገላቸው ይላል። ኦኬ ስለዚህ ከኦፈር ጋር ወይም ከነፃ ስጦታ ወይም አቅርቦት ጋር ሜክን እንጠቀማለን ማለት ነው። ሌላኛው make a list መዘርዘር ወይ በዝርዝር ማስቀመጥ ማለት ነው። ሊስት ያው እንደምታውቁት ዝርዝር ነው። ስለዚህ make a list ዝርዝር አድርግ ወይም ዝርዝሩን አስቀምጥ በዝርዝር አስቀምጥ ለማለት make a list ይባላል ማለት ነው። you should make a list of things you need before you go to the supermarket ይላል። you should make a list of things you need before you go to the supermarket ሱፐርማርኬት ከመሄድ በፊት የምትፈልጋቸውን ነገሮች ወይም የምትገዛቸውን ነገሮች በዝርዝር መጻፍ ወይም ማስቀመጥ አለብህ ማለት ነው። ኦኬ ከዛ ምን እንደሚገዛ በቀላሉ እንዲያውቅ ማለት ነው። ኦኬ የሚቀጥለው ደግሞ make a bed ቤድ ማለት አልጋ ነው እንደምታውቁት። make a bed ማለት አልጋ ማንጠፍ ማለት ነው። make a bed አልጋ አንጠፍ ሲባል make your bed ይባላል ማለት ነው። ኦኬ he makes his bed every morning እሱ በየማለዳው አልጋውን ያነጥፋል ለማለት ነው። የሚቀጥለው ደግሞ make a phone call ወይም ደግሞ make a call ስልክ መደወል ማለት ነው። make a call ይባላል ስልክ ለመደወል make a call to somebody ወደዛ ሰው ደውል ማለት ነው። okay she made a call to the mayor's office to make an appointment ይላል። እሷ ወይም እሱ ቀጠሮ ለማስያዝ ወደ ከንቲባው ቢሮ ደወለች ይላል። እሷ ቀጠሮ ለማስያዝ ወደ ከንቲባው ቢሮ ደወለች ይላል። ስለዚህ made a call ስለዚህ madeን ከኮል ጋር እንጠቀማለን ማለት ነው። ኦኬ ሌላኛው makeን የምንጠቀመው make a speech ንግግር ማድረግ make a speech ንግግር ነው። ኦኬ
ስለዚህ make a speech እንላለን። the officer made a speech by addressing the social problems in the community ኃላፊው የማህበረሰቡን ችግር የሚፈቱ ነገሮችን በመጥቀስ ንግግር አደረገ ይላል። ኦኬ ስለዚህ made a speech የሚለውን ሜክን ከንግግር ወይም ስፒች ጋር እንጠቀመዋለን ማለት ነው። ሌላኛው ደግሞ ሜክ አሳምፕሽን አሳምፕሽን ግምት ነው፣ መገመት ማለት ነው። ሜክ አሳምፕሽን ይባላል። the researcher has made an assumption before he digs into the problem ይላል። አጥኚው ችግሩን ከመመርመሩ አስቀድሞ ግምቱን አስቀመጠ ወይም ገመተ ማለት ነው። ሜድ አን አሳምፕሽን ማለት መገመት፣ ግምት ማስቀመጥ ማለት ነው። ሌላኛው የሜክ ጥቅም ሜክ ማኒ የሚል አለ። ሜክ ማኒ ማለት ገንዘብ ማግኘት ማለት ነው። he makes a lot of money every month ይላል። he makes a lot of money every month እሱ በየወሩ ብዙ ገንዘብ ያገኛል ለማለት ማለት ነው። ስለዚህ ሜክ የሚለውን ከመኒ ጋር እንጠቀማለን ማለት ነው። ኦኬ የሚቀጥለው ሜክ ሴንቴንስ ነው። ሜክ ሴንቴንስስ ይባላል እንግዲህ አረፍተ ነገር መስራት ማለት ነው። አረፍተ ነገር ስሩ ሲባል ሜክን ከሴንቴንስ ጋር እንጠቀማለን ማለት ነው። በዚሁ ሆምወርክ ሰጣችኋለሁ። ምሳሌው ላይ ሜክ 5 sentences by using the word make እናንተ ደግሞ 5 አረፍተ ነገሮችን ሜክ በመጠቀም ትሰራላችሁ ማለት ነው። ስለዚህ እዚህ ጋር ሜክ 5 sentences by using the word make የሚለውን ቃል በመጠቀም 5 አረፍተ ነገሮችን ስሩ ነው የሚለው። ስለዚህ እንደዚህ ሜክን ከሴንቴንስ ጋር እንጠቀማለን። እናንተም እንደ ሆምወርክ እንደሰጠሁት እዚህ ጋር 5 ትሰራላችሁ ማለት ነው። ኦኬ ጨርሰናል። ወንደርፉል እላችኋለሁ። በሌላ ትምህርት እስከምንገናኝ መልካም ቆይታ